ብዙዎቹ አሜሪካውያን የፈጣን ኢንተርኔት ባለቤት መሆናቸውን እንደተራ ነገር ስለሚያዩት ብዙም አያስጨንቃቸውም። በሚሊዮኖች የሚቆጠሩ የገጠር ነዋሪዎችና ብዙም ተቋማዊ አገልግሎት የማያገኙ የማህበረሰብ ክፍሎች ግን ከኢንተርኔት አገልግሎት ውጪ ናቸው። Every person in America. በአሜሪካ እያንዳንዱን ሰው የኢንተርኔት ተጠቃሚ ማድረግ እንችላለን። ይህንን የዲጂታል ተደራሽነት ልዩነት ለመሙላት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን 8.5 ሚሊዮን ቤተሰቦችና አነስተኛ የቢዝነስ ድርጅቶችን እንደ አውሮፓ አቆጣጠር በ2030 የፈጣን ኢንተርኔት ተጠቃሚ ለማድረግ ከ40 ቢሊዮን ዶላር በላይ የቅዱ አካል አድርገው ለመመደብ ቃል ገብተዋል። It's the biggest investment in high-speed internet ever. Because for today's economy to work for በፈጣን ኢንተርኔት ኢንቨስትመንት ከስከዛሬዎቹ ጋር ሲነጻጸር ትልቁ ነው። ምክንያቱም በዛሬው ኢኮኖሚ ለእያንዳንዱ ሰው እንዲሰራ የኢንተርኔት አገልግሎትም ልክ ኤሌክትሪክ እንደነበረው እንደ ውሃ ወይንም እንደ ሌሎች መሰረታዊ አገልግሎቶች እንደነበረው አስፈላጊ ነው። እንደ አውሮፓ አቆጣጠር በ2021 የተጀመረው የተመጣጣኝ ኢንተርኔት አገልግሎት ተደራሽነት ፕሮግራም The Affordable Connectivity Program ወይም ACP አገልግሎቱ ያስፈልጋቸዋል ተብሎ ለታመነባቸው ቤተሰቦች በወር እስከ $30 ይከፍላል። በፌደራል መንግስቱ ተለይተው የሚታወቁ የማህበረሰብ ቡድኖችን የኢንተርኔት ወጪ ለመሸፈን በወር $75 እንዲሁም በላፕቶፕ ዴስክቶፕ ኮምፒውተሮችና ታብሌቶች ግዢ ለአንድ ጊዜ እስከ $100 የሚሆን ቅናሽ ይሰጣል። አስተዳደሩ በመላ አገሪቱ ከሚገኙ ከ300 በላይ ከሆኑ የህብረተሰብ ማዕከላት በተለይም በገጠር ካሉ የማህበረሰብ ክፍሎች ጋር በመስራት የብሮድባንድ አገልግሎት እንዲያገኙ ያግዛል። ኪም ኪናን መሰረተ ሐሳቡን በማዳረስ የሚያግዘው መንግስታዊ ያልሆነው የዲጂታል ፕሮግረስ ተቋም የፖሊሲ ኃላፊ ናቸው። Our goal is to make sure that people understand ግባችን ሰዎች ይህንን ፖሊሲ የተረዱ የሚሰራ መሆኑ የገባቸው መሆኑን ማረጋገጥ ነው። ይሁን እንጂ የተደራሽነቱ ፕሮግራም በሚቀጥለው አመት የተመደበለትን ገንዘብ ሊጨርስ ይችላል የሚል ስጋት አለ። ኪናን ይህን መስተካከልና መፈታት እንዳለበት በማመን አጥብቀው የሚከታተሉት ነገር ነው። This program could end in April of 2024. ይህ ፕሮግራም ባሮፓያኑ ሚያዝያ 2024 ላይ ሊያልቅ ይችላል። በሁሉምና በማንኛውም ቦታ ላለ እያንዳንዱ ሰው መንገራችንን ማረጋገጥ አለብን። በተለይም ለተወካዮቻችን የህዝብ አስተያየት በሚደመጥባቸው ቦታዎች በሙሉ ይህ ወደፊት መቀጠል ያለበት ነገር ነው። የባይደን ሃሪስ አስተዳደር የፈጣን ኢንተርኔት አገልግሎት ተደራሽነት የቅንጦት መሆኑ አብቅቷል። በዛሬው ማህበረሰብ ሙሉ ተሳትፎ እንዲኖረው ለሁሉም ዜጋ የግድ አስፈላጊ የሆነው ነገር ነው ብለዋል።